ሰላም እንዴት ናችሁ የቻናሌ ቤተሰቦች? ለቻናሌ አዲስ ሆናችሁ ካላችሁ ሰብስክራይብ አድርጉ። ቻናሉ ላይ የሚለቀቁ ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቱን ይምረጡ። በባለፈው ቪዲዮ ካሽ ኮሌክሽን አይተናል። በእናንተ ጥያቄ መሰረት ኮትስ ሴልስ ኦርደር እና ፕሮፖዛል ላይ ቱቶሪያሎች እንዲሰሩ በጠየቃችሁት መሰረት ኮትስን እናያለን ማለት ነው ዛሬ። ኮትስ ላይ ምዝገባ የምናካሄደው መቼ ነው? በተለይ ድርጅታችን ለብዙ አመታት የሰራ ከሆነ በሰራቸው አመታት በጀት አመታት ውስጥ እዚህ አካውንቲንግ ሲስተሙ ጋር ተያይዞ ኤክስፒሪየንስ ይኖራል። ከካስተመሮች ጋር ከቬንደሮቹ ጋር ያለው ግንኙነት፣ የሚሸጡት ማቴሪያሎች እነማን ናቸው፣ ምን ያህል ይሸጣሉ፣ ማን ይገዛቸዋል፣ መቼ ይገዛሉ፣ በስንት ፕራይሳቸው በስንት ነው የሚሸጠው የሚለውን ድርጅቱም መስራት ይችላል፣ አናሊሲስ መስራት ይችላል። ከዛ ከሰራው አናሊሲስ ተነስቶ በየጊዜው የሚሸጡ አይተሞችን መገመት ይችላል። እነዛን አይተሞች የሚገዛቸው ድርጅት ወይም ግለሰብ ማን እንደሆነ መገመት ይችላል ማለት ነው። ስለዚህ በዛ ግምት መሰረት የሚያገኘውን ከሚሰራው አናሊሲስ ተነስቶ የሰራውን አናሊሲስ ምን ማድረግ ይችላል? መመዝገብ ይችላል ማለት ነው። ያን አናሊሲስ ለመመዝገብ ደግሞ የሚመዘግብበት ኢንተርፌስ ፒችትሪ ፕሮቫይድ ያደርጋል። ስለዚህ ያን ኢንተርፌስ ተጠቅሞ ይመዘግባል ማለት ነው። በሌላ አነጋገር ሴልስን ምን ማድረግ ኤስቲሜት ማድረግ እንችላለን፣ ወይም ሴልስ ኤስቲሜሽን ዶክመንት ልናዘጋጅ እንችላለን ማለት ነው። ሴልስ ኤስቲሜሽን ዶክመንት ካዘጋጅን የምንሸጠውን ነገር ለማን እንደምንሸጠው፣ በስንት ዋጋው ስንት እንደሆነ፣ በስንት እንደምንሸጠው፣ ምን ያህል እንደምንሸጥ፣ ለማን እንደምንሸጥ እናውቃለን ማለት ነው፣ መገመት እንችላለን። ስለዚህ ያን ግምት ሴልስ ኮትስ ላይ እንመዘግባለን ማለት ነው። ስለዚህ ኮትስ ማለት ሴልስ ኤስቲሜሽን ማለት ነው። ዋንስ ሴልስ ኤስቲሜሽን ላይ ዳታችን ሪከርድ ካረግ ኤስቲሜት ያደረግነው ነገር ወደ ሪል ሴልስ በሚቀየርበት ጊዜ ቀጥታ ምን ማድረግ እንችላለን? እዚህ ጋር ኤስቲሜት ያደረግነውን ነገር ዊዝ ዋን ክሊክ ወደ ሪል ትራንዛክሽን መቀየር እንችላለን። ኮትስ ላይ የምንመዘግበው ሴልስ ኤስቲሜሽን የአካውንቲንግ ሲስተማችን አፌክት አያደርግም፣ ወይም ሌጀራችን አፌክት አያደርግም። ሌጀራችን ላይ ምንም ኢፌክት የለውም፣ ምክንያቱም ፕራክቲካሊ የተሸጠ ነገር ስላልሆነ ማለት ነው። ኤስቲሜሽን ስለሆነ ቀድመን እንመዘግባለን። አካውንቲንግ ሲስተማችን አፌክት አያደርግም። አፌክት የሚያደርገው መቼ ነው? የሸጥነው ነገር ወደ ሪል ሴልስ በሚቀይርበት ጊዜ ሊሆን ይችላል፣ ጊዜ ይሆናል ማለት ነው። ወደ ሪል ሴልስ በክሬዲት ሊቀየር ይችላል፣ ወይም በካሽ ሊቀየር ይችላል የገመትነው ነገር። ስለዚህ ሪሊ በሚቀየርበት ጊዜ ወደ ሴልስ በሚቀየርበት ጊዜ ወደ ሴልስ ቀጥታ ዊዝ ዋን ክሊክ መቀየር ወይም ኮንቨርት ማድረግ እንችላለን ማለት ነው። ስለዚህ አንድ ሁለት ትራንዛክሽን መዝግበን ቼክ እናደርጋለን ማለት ነው። እዚህ ጋር ሁለት ትራንዛክሽኖች አሉ። እዚህ ጋር ሴልስ ወይም ኮትስ ሁለት ትራንዛክሽኖች አሉ። የመጀመሪያው ትራንዛክሽን ጁላይ 16 ላይ በኮት ነምበር 001 ሁለት አይተሞች ሪከርድ አንድ አይተም ሪከርድ ማድረግ እንችላለን። ይሄ ፓራፊን
ኳንቲቲ 5 ለከበደ ተሰማ 5 ሄር ፓራፊን ጁላይ 16 ላይ ይሸጣል ብለን ካለን የሴልስ ካለፉት አመታት ካለን የሴልስ አናሊሲስ ተነስተን 5 ሄር ፓራፊን ከበደ ተሰማ ይገዛናል ብለን ከገመት ምን ማድረግ እንችላለን? መመዝገብ እንችላለን ማለት ነው። እዚህ ጋር ከበደ ሴሌክት አደርጋለሁ። ዴቱ እዚህ ጋር አለ። ዴቱ 16 ነው። ጁላይ 16 ኮት ነምበሩ Q001 የተሸጠው ነገር ይሸጣል ብለን የገመትነው ነገር ምንድነው? ሄር ፓራፊን ብዛቱ 5 ነው። ኦኬ ዩኒት ፕራይሱን ራሱ ካልኩሌት ያደርጋል። መጀመሪያ ኢንቨንተሪ ክሬት ባደረግንበት ወቅት ፕራይሱን ዲፋይን አድርገን ነበር። ዲፋይን ያደረግነው ፕራይስ ጀነሬት አድርጎ ስለሚያመጣልን ፕራይሱ ካልተቀየረ በስተቀር እዚህ ጋር ዩኒት ፕራይሱን እንዳለ እንወስደዋለን ማለት ነው። ስለዚህ አባዛን ያስቀምጥልናል ማለት ነው። ስለዚህ ለከበደ ተሰማ የ175 ብር ሄር ፓራፊን እንሸጣለን ብለን ገምተናል። ይሄን ግምት እዚህ ጋር እናስቀምጣለን ማለት ነው። ሌላው ሲስተሙ ላይ ሴልስ ኤስቲሜት ስናደርግ ወይም ኮትስ በምንመዘግብበት ጊዜ ኤክስፓይሬሽን ዴት አለው። የመዘገብንበት ዴት አለ። አፍተር 30 ዴይስ ይሄ ኤስቲሜት ያደረግነው ነገር ወደ ሪል ትራንዛክሽን ካልተቀየረ ምን ይሆናል ማለት ነው? ኤክስፓየር ያደርጋል ማለት ነው። ኤክስፓየር ካደረገ አንጠቀምበትም ማለት ነው። እዚህ ጋር የሲስተሙ ስታንዳርድ ነው። እኛ ግን ምን ማድረግ እንችላለን? ከዚህ መጨመር ወይ መቀነስ እንችላለን። ዊዝን 15 ዴይስ ካልተቀየረ ኤክስፓየር እንዲያደርግ ከፈለግ እዚህ ጋር ኦገስት 15 የሚለውን እንቀይርና ጁላይ ኦገስት 1 እናደርገው። ኦገስት 20 ጁላይ 13 አካባቢ እናደርገዋለን ማለት ነው። ዊዝን 15 ዴይስ ወደ ኮትስ ወደ ሴልስ ካልተቀየረ ኤክስፓየር ያደርጋል ማለት። ስለዚህ እዚህ ጋር ጉድስ ሮ የሚለው ኤክስፓይሬሽን ዴት ነው ማለት ነው። እዚህ ጋር ታክስ ካለ ታክስ ቫት ኢንክሉድድ ከሆነ ቫትን እናስባለን። ቫት ስናስብ ቫትን ይጨምርና ወደ 201 ከ25 ይመጣል ማለት ነው። ሌላው የትራንስፖርቴሽን ኮስት አብሮ ኮንሲደር የሚደረግ ከሆነ ፍራይት ኮስት እዚህ ጋር እናስቀምጣለን ማለት ነው። ከዛ ስንጨርስ ሴቭ እንለዋለን። ኦኬ የሚቀጥለው ትራንዛክሽን በ17 ዴት 17 ኦኬ ዴት 17 ሄንሚት ለማን ነው የተሸጠው? በኮት ነምበር 002 ለማን ነው የተሸጠው? 5 ሄንሚት ለማርታ ነው የተሸጠው። እዚህ ጋር እንሄድና ማርታን እንመርጣለን። የኮት ነምበሩ ራሱ ይጨምራል፣ ኢንክሪመንት ያደርጋል። በአንድ የተሸጠው ሄንሚት ነው። ብዛት 5 ከዛ አማውንት 150 ይመጣል። 30 ማለት 30 በ5 ቫት ኳልኩሌት እናደርጋለን። 172 ከ50 ይመጣል ማለት ነው። እዚህ ጋር ኤክስፓይሬሽን ዴቱ አሁን ዲፋይን ማድረግ እንችላለን። ዊዝን 15 ዴይስ፣ ዊዝን 10 ዴይስ፣ ዊዝን 20 ዴይስ እዚህ ጋር እኛ ማድረግ እንችላለን። ሬንጁን ማስተካከል እንችላለን ማለት ነው። ሴፍ እናደርገዋለን። ስለዚህ 2 ኮትስ ትራንዛክሽኖች ተመዝግበዋል ማለት ነው። ትራንዛክሽን ዲሊት እናደርገዋለን። ከዚህ በፊት የተመዘገበ ነው። አሁን ሁለት ነው የመዘገበው። በኮት ነምበር 001 እና በኮት ነምበር 002 ሁለት ነው የመዘገበው። ለከበደ ተሰማና ለማርታ የመዘገበ ነው ማለት ነው። እዚህ ጋር ቼክ ማድረግ እንችላለን። ሪፖርት ላይ ሄደን አካውንት ሪሲቬብል ሌጀራችን ቼክ ብናደርግ ሌጀራችን አፌክት አያደርግም። እዚህ ጋር ጀነራል ሌጀር ላይ ቼክ ብናደርግ ጀነራል ሌጀር ላይ ቼክ ብታደርጉ ትራንዛክሽኑን አታገኙትም። ምክንያቱም አሁን እዚህ ጋር ስትሄዱ ካስተመር ሌጀሩ ጋር ስንሄድ ካስተመር ሌጀር ላይ የለም። ምክንያቱም ኢትስ ኖት ሪል ትራንዛክሽን።
ሪል ትራንዛክሽን ስላልሆነ ሪል ትራንዛክሽን ከሆነ በዱቤም ሸጥ ነው በካሽም ሸጥ ነው። እዚህ ጋር በሴልስ ጆርናል ማለት በክሬዲት እንሸጥ ነው። ሴልስ ጆርናል ላይ እዚህ ጋር መኖር ነበረበት ኤስጄ ተብሎ ማለት ነው። በካሽ ደግሞ ከተሸጠ ካሽ ጆርናል ሲአርጄ እዚህ ጋር መምጣት ነበረበት። እዚህ ጋር አልመጣም። ምክንያቱም ስኖት ሪል ትራንዛክሽን ምንድነው ኤስቲሜሽን ስለሆነ ማለት ነው። ወደ ሪል ትራንዛክሽን ሲመጣ ግን እንትናችን አፌክት ያደርጋል፣ ሌጀራችን አፌክት ያደርጋል። አሁን ግን ሌጀራችን አፌክት ያደርጋል። ኦኬ ዋንስ ኮድስን ሬጂስተር ካደረግን በኋላ ወይም ኤንኮድ ካደረግን በኋላ ወደ ሪል ትራንዛክሽን ዊዝን ዳት ታይም ሬንጅ ዊዝን ዳት ዴት ሬንጅ እንትኑ ትራንዛክሽኑ ወደ ሪል ከተቀየረ ምን ማድረግ እንችላለን? ኮንቨርት ማድረግ እንችላለን ማለት ነው። ኮንቨርት ለማድረግ እዚህ ጋር እንመርጣለን። ለምሳሌ የመጀመሪያው ትራንዛክሽን አለ። የመጀመሪያው ትራንዛክሽን ማለት ለከበደ ተሰማ የሸጥነው ነው። ምንድነው የሸጥነው? ሄር ፓራፊን። ይሄ ሄር ፓራፊን ወደ ሪል ትራንዛክሽን ቢቀየር ምንድነው የምናደርገው? ከከፈትን በኋላ እዚህ ጋር ኮንቨርት የምትል ነገር አለች። ኮንቨርት የሚለውን ሴሌክት ስናደርግ ወደ 1 2 3 ወደ 4 ኦፕሽኖች አሉት። ወደ 4 ኦፕሽኖች መቀየር እንችላለን ማለት ነው። የመጀመሪያው ነው ሴልስ ኢንቮይሲንግ። ወደ ሴልስ ኢንቮይሲንግ መቀየር እንችላለን። ሚንስ ይሄ ነገር ወደ ምን ተቀይሯል ማለት ነው? ወደ ዱቤ ሽያጭ ተቀይሯል ማለት ነው። ወደ ዱቤ ሽያጭ ከተቀየረ ምንድን እናደርጋለን? ሴልስ ኢንቮይሲንግ የሚለውን እንመርጥና እዚህ ጋር ኢንቮይስ ነምበሩን እናስገባለን። ከዛ ኦኬ ስንለው ቀጥታ ከዚህ ዊንዶ ትራንዛክሽኑን ያወጣና ወደ ሴልስ ኢንቮይሲንግ ወደ ክሬዲት ሴልስ ይቀይሯል ወይም ሴልስ ጆርናል ላይ ይመዘግበዋል ማለት ነው። ሌላው እዚህ ጋር እቺን ደግሞ ስንመርጥ ምንድነው ሴልስ ኢንቮይሲንግ ኤንድ ፕሪንት ነው የሚለውን ክሊክ ካደረግ ወደ ሴልስ ኢንቮይሲንግ ይቀይሯል። አት ዘ ሴም ታይም ኮድሱን ፕሪንት ያደርገዋል። ምክንያቱም ዋንስ ኮድስ ወደ ሪል ሴልስ ከተቀየረ በኋላ ኮድስ ላይ እንትኑ ሪከርዱን አታገኙትም ማለት ነው። ሪከርዱ ይጠፋል፣ ዲሊት ይሆናል። ስለዚህ የትራንዛክሽን ሂስትሪው እንዲኖር የምንፈልግ ከሆነ ሂስትሪው ፕሪንት ተደርጎ ዶክመንት እንዲደረግ የምንፈልግ ከሆነ እናደርጋለን። ሴልስ ኢንቮይሲንግ ኤንድ ፕሪንት ነው የሚለውን መርጠን ኮድሱን ምን ማድረግ እንችላለን? ፕሪንት አውት አድርገን ማስቀመጥ እንችላለን። ዲሊት ወደ ሴልስ ኢንቮይሲንግ ከመቀየሩ በፊት ያለውን ፕሮግረስ ዴታ እንትን ማለት እንችላለን፣ ዶክመንት ማድረግ እንችላለን። ሌላው ሁለተኛው ደግሞ ወደ ሴልስ ኦርደር መቀየር እንችላለን። ምንድነው ኮድስ ላይ ከበደ ተሰማ ይገዛልናል ብለን መዝግበናል። ከበደ ተሰማ በገመት ነው ልክ ኦርደር ካደረገን ምን እናደርጋለን ማለት ሴልስ ኦርደር የሚለውን መርጠን እዚህ ጋር ሴልስ ኦርደር ነምበር እናስገባና ኦኬ ስንለው ቀጥታ ወደ ሴልስ ኦርደር ይቀይራል ማለት ነው። ሴልስ ኦርደር ተቀየረ ማለት በድርጅታችን በኤቢሲ ትሬዲንግ እና በከበደ ተሰማ መካከል ምን አግሪመንት ሳይን ተደርጓል ማለት ነው። ቤዝድ ኦን ዳት አግሪመንት ምን እናደርጋለን? እኛ ኦርደሩን እንመዘግባለን ማለት ነው። ሌላው ወደ ፕሮፖዛል መቀየር ይቻላል። ወደ ፕሮፖዛል ማለት እኛ ኮድስ ሴልስ ኤስቲሜሽናችን አስቀምጠናል። ከዛ ምን ማድረግ እንችላለን? ፕሮፖዛል አዘጋጅተን ለከበደ ተሰማ ፕሮፖዛል መላክ እንችላለን ማለት ነው። ፕሮፖዛል ምን ልክ ከሆነ ወደ ፕሮፖዛል ይቀየራል ማለት ነው። ወደ ፕሮፖዛል ይቀየራል ማለት ነው። ከዛ ፕሮፖዛል ነምበሩን እዚህ ጋር አስቀምጠን እዚህ ጋር ፕሮፖዛል ነምበር እናስቀምጠን ኦኬ ስንለው ወደ ፕሮፖዛል ዊንዶ ወይም ወደ ፕሮፖዛል ሪከርድ መመዝገቢያ ትራንስፈር ያደርግልናል ማለት ነው። ሁሉም እዚህ ጋር የምንመርጣቸው ከዚህ ከአራቱ አንዱን መርጠን ኦኬ ብንል ከኮድስ ላይ ያለው ሪከርድ ምን ይሆናል ማለት ነው? ወደዛኛው ትራንስፈር ይሆንና እዚህ ጋር እዚህኛው ይጠፋል ማለት ነው። ፎር ዘ ታይም ቢንግ ሴልስ ኢንቮይሲንግ ላይ እንመዘግባለን። ወደ ክሬዲት ሴልስ መመዝገብ እንችላለን፣ ኦር ወደ ሴልስ ኦርደር መመዝገብ እንችላለን። ስለዚህ ወደ ሴልስ ኢንቮይሲንግ ቀይረው ኢንቮይስ ነምበር እናስገባለን። ኢንቮይስ ነምበራችን ከዚህ በፊት ተከታታይ እንዲሆን ኢንቮይስ ነምበራችን የቆመው ስንት ላይ ነው? ኢንቮይስ ነምበር ክሬዲት ሴልሳችን ያው ተከታታይ መሆን ስላለበት ነው። ኢንቮይስ ነምበር 00557 ነው። ስለዚህ 00557
0.5758 አድርገን ኦኬ ብንለው ቀጥታ ወደዛ ትራንስፈር ያድርጋል ማለት ነው። እዚህ ጋር ስንመጣ ይሄ ነገር ምን ሆኗል ማለት ነው? ኮንቨርትድ ይለናል ማለት ነው። ኮንቨርት ሆኗል ማለት ነው። ወደ ምን? ወደ ክሬዲት ሴልስ ኮንቨርት ሆኗል ማለት ነው። ዋንስ ኮንቨርት ከሆነ በኋላ እዚህ ጋር እንደምታዩት ዲሊት ኢንአክቲቭ ነው። ዲሊት ማድረግ አንችልም፣ እንደገና ኮንቨርት ማድረግ አንችልም። ኦልሬዲ ኮንቨርትድ ነው ማለት ነው። ሁለተኛው መርጠን ማየት ይችላል። ሁለተኛው ላይ ዲሊት አክቲቭ ነው፣ ኮንቨርት አክቲቭ ነው። ዲሊት ማድረግ ይችላል፣ ካልፈለኩት ኮንቨርት ማድረግ ይችላል ወደ ፈለኩት ማለት ነው። ዋንስ ግን ኮንቨርት ካደረግን በኋላ ዲሊት ማድረግ አንችልም፣ መመለስም አንችልም ማለት ነው። ኦኬ እዚህ ጋር ቼክ ማድረግ እንችላለን እንትን ላይ ገብተን ማለት ነው። ሪፖርት ላይ ገብተን አካውንት ሪሲቨብል ካስተመር ሌጀር ላይ ብንሄድ ከበደ ተሰማ ላይ ብትሄዱ ታገኙታላችሁ ይሄን ነገር ማለት ነው። እዚህ ጋር ይታያችኋል። እዚህ ጋር 0058 ኢንቮይስ ነምበር ሴልስ ጆርናል አለው። ምክንያቱም ክሬዲት ሴልስ ስለሆነ 201 ብር ከ25 ሳንቲም እንትን ሆኗል ማለት ነው። ጆርናላይዝ ሆኗል ማለት ነው። ምክንያቱም ወደ ሪል ትራንዛክሽን ተቀይሯል። መጀመሪያ ግን ምንድነው የነበረው? ሪል ትራንዛክሽን አልነበረም፣ ሴልስ ኤስቲሜሽን ነው የነበረ። ሴልስ ኤስቲሜሽን ባለበት ደረጃ ላይ እንትን ላይ ዋናው እንትናችን ላይ ካስተመር ሌጀራችን ላይ ሄደን ቼክ ስናደርግ ካስተመር ሌጀር ላይ ያናገኘው ወደ ሴልስ ከተቀየረ በኋላ ያ ማለት አካውንት ሴልስ እና አካውንት ሪሲቨብል አፌክት ከሆነ አካውንት ሪሲቨብል አፌክት ይሆናል። አካውንት ሪሲቨብል ላይ ቼንጁን ማየት እንችላለን፣ ሴልስ ላይም ቼንጁን ማየት እንችላለን። አካውንት ሪሲቨብል ቼንጅ ሆነ ማለት ካስተመር ሌጀር ላይም በዛን ያህል አማውንት እንትን ያደርጋል ማለት ነው፣ አፌክት ያደርጋል ማለት ነው። ኦኬ የዛሬው ቪዲዮ ይህንን ይመስላል። ያው ጊዜያችሁን ሰጣችሁ ስለተከታተላችሁ እኛ አመሰግናለሁ። ኮሜንት ካላችሁ በተለመደው አግባብ ኮሜንት ብታደርጉኝ ደስ ይለኛል። ሌሎች እንዲሰሩ የምትፈልጓቸው ቪዲዮዎች ካሉ እነሱንም እንድጠቁሙኝ እፈልጋለሁ። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።